ሚኒስትር አብይ አህመድ በያዝነው ሳምንት ረቡዕ ሚያዝያ 30 ቀን 2016 ዓ.ም ባልተጠበቀ ሁኔታ ለቀምት በመገኘት ከአራቱም አቅጣጫ የወለጋ ዞን ለተመጡ ነዋሪዎች ንግግር አድርገው ነበረ። የንግግራቸው ይዘት ብዙ ኢትዮጵያኖችን እያነጋገረ ነው። በተለይ ፋኖ በሚያደርገው የህልውና ትግል ጋር ተያይዞ አንድ ብሔር ጠላት አድርጎ በመፈረጅ ለመቶ ዓመት ሲያሰቃዩ የነበሩ ጠላቶች ተነስተዋል፣ ይህን ስርዓት ጠብቅ የሚለው ጥሪ በተለይ በምስራቅ በምዕራብ ወለጋ በማንነታቸው ምክንያት ላለፉት 6 ዓመታት ሲገደሉ፣ ሲፈናቀሉ፣ ንብረታቸው ሲዘርፍና ሲቃጠሉ ለነበሩት በእሳቱ ላይ ነዳጅ እንደማርከፍከፍ ነው ይቆጠራል ብለዋል። በተለይ የሀገሪቷ ጠቅላይ ሚኒስትር በህገ መንግስቱ አንቀጽ 88 ሁሉንም ብሔሮች በእኩልነት ያገለግላሉ የሚለውን መርህ በመጣስ ራሳቸውን የአንድ ብሔር ብቻ ተቆርቋሪ አድርገው መቅረባቸው አነጋጋሪ ሆኗል። የንግግር ይዘት በቀጣይ የሚያመጣው አደጋ አስፈሪ እንደሆነም የተገለጸ ነው። ይህን በተመለከተ ዲያቆን ዮሴፍ ተፈሪ የኢትዮጵያ አሜሪካውያን የዜጎች ምክር ቤት ሊቀመንበርን ከአሜሪካ አግኝቻቸዋለሁ። የጠቅላይ ሚኒስትሩን የባለፈው የረቡዕ ንግግር እንዴት ተረዱት ዲያቆን ዮሴፍ? እሺ፣ እኔ ወንድም እጅ እነሳለሁ። እግዚአብሔር ይስጥልኝ ስለ የሰጠኝ እድል። ይሄ ጉዳይ በእውነት ነው ለመናገር ከሆነ በአገራችን በኢትዮጵያ ላይ እንደውም አልፎ ተርፎም በዓለም ላይ ከፍተኛ የሆነ አደጋ የሚጥል ንግግር አድርጌ ነው የወሰድኩት። ማናችንም ከጠበቅነው በላይ ማንም እንደው ተራ ሰው እንኳን የማይናገረው የማይገልጸው አድርጌ ነው የወሰድኩት። ይህም ከፍተኛ የሆነ ተጠያቂነት የሚያስከትል ነው። በአንደኛ ነገር ይህንን ሀሳብ መድረክ ላይ ይዞ ቀርቦ ኦሮሞ ሆይ አማራ እየመጣብህ ነው እና ተነሳ ብሎ መጠየቅ፣ አንደኛ የጠቅላይ ሚኒስትር አብይ አህመድ መንግስት ለመፍረስ የደረሰ ደጃፍ ላይ የቆመ ሌላ አማራጭ የሌለው በመሆኑ አውት ኦፍ ዴስፐሬሽን የራሱን ደውል እንደደወለ አድርገው የሚያሳይ ነው ባይ ነኝ። ሁለተኛ ነገር ደግሞ በየትም ዓለም ላይ በተለይ ጀኖሳይድን በሚመለከት በአንድ ሕዝብ ላይ ተኮር የሆነ ሰብአዊ ጦርነት የተከፈተበት የትኛውም አጋጣሚ ላይ ሕዝብን በሕዝብ ላይ እንዲነሳ የተጠራበት ታሪክ በዓለም ታሪክ ውስጥ በጣም ጥቂት ነው የሚነሱት። ሲጠራም ደግሞ በተራ ግለሰቦች እንጂ በመንግስት መሪ በጠቅላይ ሚኒስትር ወይም በፕሬዚደንት ወይም በአንድ ንጉስ የተጠራ ጥሪ አለ የለም በታሪካችን ውስጥ በዓለም ታሪክ ውስጥ ሁሉ። በቅርቡ እንኳን የሩዋንዳን ጀኖሳይድ በምናስብበት ጊዜ ጥሪው የተተላለፈው በተራ ግለሰቦች ነው፣ በተራ ጋዜጠኞች ነው የተነሳው። አንድ ከተነሳ በኋላ መመለሻ ሜካኒዝም ባለመኖሩ ያው የጠፋው ጥፋት እና ያስከተለው ጠንቅ በዓለም በሙሉ የተጸጸተበት ነው። በኢትዮጵያ ላይ አብረው የኖሩ አብረው የተዋለዱ ለሀገር ደማቸውን እኩል ያፈለሰሱ ህዝቦችን ያውም ትላልቅ ዋና ዋና የሚባሉትን ብሔሮች በጠላትነት ፈርጆ ተነሳ በስ አንደኛው በአንደኛው ላይ ይነሳ ብሎ የዲስፐሬሽን ጥሪ መጥራት ማለት ከኃላፊነት የጎደለ ንግግርና ጥሪ ብቻ አይደለም። ይሄ በጀኖሳይድ ታሪክ ውስጥ ጥያቄ የሚያደርግ ነው። አሁንም በዚህ ሁኔታ ላይ ዓለምም እንዲገነዘበው ማድረግ ያለብን ጥሪ እንደሆነ የኢትዮጵያ ህዝብ ሃይማኖታዊ ህዝብ ፍርሃ እግዚአብሔር ያለው ህዝብ ባይሆን ኑሮ እንዲህ በተባለበት በደቂቃ ውስጥ በሰዓታት ውስጥ ህዝብን ለማስጨረስ የታወጀ አዋጅ ነበረ እና ይሄ የሚያሳየን ምን ያህል ሌላው ነገር ሲጠቀምበት የነበረው ሜካኒዝም እና ቅቡልነት በኢትዮጵያ ውስጥ ተሟጦ እንዳለቀ የሚያበስር ነው። በዛው ልክ ደግሞ ተቃዋሚው በሰላማዊው
በጦር ሜዳም ላይ የተነሳበት መንግስት ሆኖ ኢኮኖሚው ደቆበት በዓለም ደረጃ ደግሞ ተቀባይነት ያጣ የሚደርስበት ያጣ አገዛዝ በመጨረሻ ላይ የሚጠራው ነው። ይሄም ደግሞ ከማንም አእምሮ ውጭ ከማንም ሰው ከሚጠብቀው ውጭ የተደረገ በመሆኑ በኢትዮጵያ ታሪክ ውስጥ ጥቁር ቀለም የተቀባበት ቀን አድርጌ ነው የወሰድኩት። እኔ ወንድም በጣም አመሰግናለሁ ዲያቆን ዮሴፍ። ግን እንደው ያው እንደ መውጫ እንደ ማጠቃለያ ቶሎ ላሰናብቱት ካሉት ጊዜ አንጻር የጠቅላይ ሚኒስትሩ ንግግር እንግዲህ አንድ ሀገር ጠቅላይ ሚኒስትር ናቸው ኢትዮጵያ ውስጥ የሚገኙ ብሔር ብሔረሰቦች በሙሉ ጠቅላይ ሚኒስትርነታቸው ለሁሉም ማህበረሰብ ሆኖ እሳቸው ብቸኛ የኦሮሞ ህዝብ ተቆርቋሪ መስሎ በመቅረብ ስልጣናቸው አደጋ ላይ ሲወድቅ አጋር ድጋፍ ፍለጋ በዚህ ርቀት መጓዝ እንደው ከተጠያቂነት አንጻር አሁንም ጠቅላይ ሚኒስትር ሆኖ በወንበሩ ላይ ተቀምጠዋል፣ ጸጸትም የለም እርማትም የለም። ንግግራቸው በመንግስታዊ የኦሮሚያ ክልላዊ መንግስት የሚቆጣጠረው ኦቢኤን በቀጥታ ተላልፈዋል። ያንን ከዛ ላይ የተላለፈውን ነው እንግዲህ የህግ ባለሙያው ሞገስ ዘውዱ የሀሳብ ገበታ ላይ ቃል በቃል ከኦሮምኛ ወደ አማርኛ መልሶት በሌሎቹ ሚዲያዎች የሰማነው ነገር ስላለን ከተጠያቂነት አንጻርስ እንደ ማህበረሰብም እንደ አንድ ሲቪክ ማህበርም የመብት ተሟጋች ድርጅት ምን መደረግ አለበት? ቀጣይ የሚያስከትለው አደጋ ይታወቃልና። እንግዲህ ይህንን ነገር ሁላችንም እንደው እንደ አጋጣሚ እኔ ኦሮምኛ መናገር አልችልም፣ ቋንቋን አከብራለሁ ግን አላቅም። ስለዚህ ተተርጉሞ አሁን ባልከው ወንድማችን መቅረቡ ትልቅ ነገር ነው። እንደውም ይሄ መጀመሪያ እሱን ያን የቀረበውን ተርጉሞ የወጣውን ቪዲዮ እኔም እንዳየሁት እንደተረዳሁት ሌላውም ኢትዮጵያኖች በሙሉ ቢያወጡ ይመስለኛል። ምን አይነት አደገኛ ምን አይነት ከፍተኛ የሆነ የአሸባሪነት ጥሪ እንደሆነ መገንዘብ ያስፈልጋል። ከዚህ በፊት ጠቅላይ ሚኒስትሩ አንድ የተናገሩት ነገር ነበር። ለምን በፓርላማ ላይ ቀርበው ሲጠየቁ የሰጡት መልስ ላይ በመልሳቸው እኔ በጣም ተደስቼ ነበር በዛ ሰዓት። ለምን ምን አሉ? ወንጀል ሲፈጸም ሰው ያለ አግባብ ሲዘርፍ በኮረፕሽን ክስ ፍርድ ቤት ሲቀርብ በፖለቲካ አያያዝ በፍርድ አያያዝ ከፍተኛ የሆነ ወንጀል የፈጸሙ ግለሰቦች በዛ በፈጸሙት ወንጀል በሚጠየቁበት ጊዜ ሮጠው ብሔራቸው ውስጥ ገብተው እንዲህ አይነት ብሔር ስላለኝ ነው እንዲህ አይነት ወንጀል የመጣብኝ የሚል በፊት ሲሰርቅ ብሔሩን ያላሰበ በኋላ ግን ተጠያቂነት በሚመጣበት ጊዜ ብሔር ውስጥ ይገባል ብለው ነበረ። ይህ ትክክለኛ እንትን ነው፣ መልዕክት ነው። ዛሬ ጠቅላይ ሚኒስትሩ ያንን ያደረጉት ያኔ ይህን እንዲህ የሚያደርጉ ሰዎች እውነተኛ ወንጀለኞች ናቸው። ሲዘርፉ ዞር ብሎ ያላዩትን ብሔር በህግ በሚጠየቁበት ጊዜ ያንን ብሔር ውስጥ ገብተው የእሱ ተቆርቋሪ ሆኖ ይመጣሉ ብሎ ነበር የተናገሩት። ያንን ንግግር ነው አሁን ዛሬ በስራ ላይ ያዋሉት እሳቸው ራሳቸው። ይሄ በተለይ በአጠቃላይ በውስጥም በውጭም ያለን የሰብአዊ መብት ተቆርቋሪ የሲቪክ ማህበራት በአጠቃላይ ለዓለም ይህንን የተናገሩትን ነገር ለዓለም ማስረዳት አለብን። በየትኛውም ዓለም ፍርድ አፈራረድ በየትኛውም አገዛዝ በየትኛውም ሀገር አንድ የአገር መሪ ያሁን በ120 ሚሊዮን ህዝብን የሚወክል ከ80 በላይ የሆኑ ብሔሮችን የያዘን አገር ቁንጮ ላይ ተቀምጦ አንድን ብሔር ጠላተኛ፣ አንደኛው ደግሞ ተጠቂ፣ ዛሬ እሱ ያንን ቂም በቀሉን መወጣት የሚገባበት ደቂቃና ሰዓት ደርሷል ብሎ የሚናገር መሪ በዓለም ውስጥ የለም በአሁን ሰዓት። ይህንን በቅድሚያ የማሳወቅ ለሚመለከቱት የዓለም አቀፍ ተቋማት ከመንግስታት የሰብአዊ መብት ኮሚቴ ጀምሮ እኛም ባለንበት አውሮፓ ውስጥም በሌሎችም ዓለም ውስጥ
በመዝገብ ውስጥ መግባት የሚገባ ታሪካዊ ዘገባ ነው። በአሁን ሰዓት ይሄ እንዳይከናወን እሳቸው የጠየቁት ጥያቄ እንዲሁ የሚከጅል ኃይል እንኳን እንዳይኖር መሰራት የሚገባውን ነገር መዘጋጀት አለብን። ምክንያቱም ጦርነቱን እሳቸው አውጀው ጨርሰዋል። አሁን ተቀባይ አለ ወይ? ሰሚ አለ ወይ? ይህንን በስራ ላይ የሚያውል እግዚአብሔርን የካደ ኃይል በእውነትስ ኢትዮጵያ ውስጥ አለ ወይ የሚለውን ነገር ተስፋ አድርገን፣ ነገር ግን እንዳይሆን እንዳይሳካ በስራ ላይ እንዳይውል በታሪክም ተጠያቂ እንዲሆኑ የማድረጉን ነገር የኢትዮጵያ ሕዝብ በሙሉ ይህንን ስራዬ ብሎ መጀመር አለበት። ሌላው ባጭሩ እስካሁን ድረስ 6 ዓመት ሙሉ ለካስ ሲወክሉት የነበረው እንዲህ አይነቱን ህዝብን ባል ከላይ እስከታች በጠላትነት ሲፈርጅ የኖረ መንግስት ነው። የአንድ ብሔር መንግስት ነው። ከዛም አልፎ ተርፎ ደግሞ አልሳካ ሲለው ቅቡልነቱ ሲጠፋ፣ ኢኮኖሚው ሲወድቅ፣ በዓለም ደረጃ ተቀባይነት ሲያጣ፣ በጦር ሜዳ ላይ ሲሸነፍ፣ መጨረሻ ላይ በይፋ የደበቀውን ያንን ሲያደርግ የነበረው ወከልኩት የሚለውን ነገር በስራ ላይ እንዳዋለ በሚያምንበት ሰዓት ያቺ ክፉ ቀን አጣብቂኛዋን ቀን በመጣችበት ጊዜ በይፋ ማንነቱን የገለጸበት አድርጌ ነው የወሰድኩት። የኔ ወንድም እኛ ግን ከፍተኛ ስራ አለ። እንዲሁም የኔ ጌታ በጣም አመሰግናለሁ ይሄንን ነገር አንተም ይህንን ዘገባ በማድረግህ ትኩረት እንዲኖረው ተቀባይነትም በኢትዮጵያ ውስጥም ቢኖረውም ባይኖርም እንዲህ አይነት አደጋ ጥሪ በኢትዮጵያ ሕዝብ ላይ ያመጣ ከፍተኛ የሆነን ጉዳይ መቀሰቱን ለኢትዮጵያ ሕዝብ ለተቀረውም ለውጭውም ዓለምም ለማሰማት ይህንን ነገር በቅድሚያ በማድረጋቸው እጅግ እጅግ አድርጌ ነው የማመሰግነው። ለእኔም ይህንን ነገር ትኩረት እንዳደረግበት እንዳደረጋችሁኝ አድርጌ ነው መወስደው እና እግዚአብሔር ይስጥልኝ ለማለት ፈልጋለሁ። ግር መንገዴ በጣም አመሰግናለሁ። ዲያቆን ዮሴፍ ተፈሪ ኢትዮጵያ አሜሪካውያን የዜጎች ምክር ቤት ለሰጡኝ ማብራሪያ በኤምኤስ ተመልካች ስም ከልብ አመሰግናለሁ። አሜን። ኔ ጌታ እግዚአብሔር ይስጥልኝ። እጅ ነሳለሁ ዳግመኛ።